አመሰግናለሁ። እኔ ያልተአመመ አእምሮን እንዴት ማከም እንደሚቻል የሳይንሱ ሰዎች ብዙ ብሏቸዋል። የታመመ ፊደልስ? የታመመ ፊደል በዚሁ በመነሻ ሀሳቡ ላይ ነው። ያልታመመ አእምሮን ይታከማል ወይስ እንዳይታመም ይደረጋል? ካልታመመ መታከም ሳይሆን እንዳይታመም ማድረግ ይመስለኛል። እና እናንተ ለብዙ ነገሮች በጣም ሲንሰር እንደምትሆኑት ቃላቶቹ እንዲታሰብባቸው ለማለት ነው። አመሰግናለሁ። አካቂራውታ ላቱ ሁለተኛው በኢትዮጵያውያን አኗኗር ውስጥ የህሊና መታወቅ ብንለውም የተሻለ ይመስለኛል። እብደት፣ ቁርስነት የሚሉት ቃላቶቻችን ቀርተው የህሊና መታወቅ አኗኗራችን ራሱ ትልቅ ዋጋ ያለው ይመስለኛል። ሌሎቹ የብቸኝነት ወይም ፕራግማቲክ የሆነ የህይወት መንገድን በመከተላቸው በጣም ይቀርታል መናገር ባለመቻል በህክምናው ባለሙያዎች ኤክስትሮቨርት የሆኑ ሰዎች አሉ። መግለጽ፣ ማውራት፣ መናገር ራሳቸውን ኢንትሮቨርት የሆኑ አሉ። ዝም ማለት የሚያጠቃቸው ራሳቸውን የማይገልጹ ሰዎች። ይሄ ግን ለኢትዮጵያውያን ጸባይ ነው። የሆነ ሰው ቢያወራ የህክምናው ሰዎች ወይም ሌላ ዓለም ያሉት ይሄ ትንሽ ህክምና ያስፈልጓል ሊሉ ይችላሉ። እኛ ሀገር ግን የሚቀልለት ራሱ የቻለ ሶሻል ሜዲኬሽን ይመስለኛል። እና ወደፊት የምትመጣው ኢትዮጵያ በአኗኗር ስርዓታችን ላይ ችግር አይኖራትም ወይ? ለምሳሌ የኮንዶሚኒየም የህይወት መርህ ሰዎች እርስ በርስ መስተጋብር እንዳይኖራቸው ከማድረጉ አኳያ ምንድን ነው? የሆነ ቅርጽ ቢኖረው እዛ ቦታ ያሉ ሰዎች ቢያስቡበት ለማለት ነው። አመሰግናለሁ። ፍርሃት ድንገት በመንገድ ላይ አንድ የሆነ ስፍራ የልብ ምት መቆም ድንገት በመንገድ ላይ አንድ የሆነ ስፍራ የልብ ምት መቆም የህይወት መፈጸም ድንጋጤን ያዘለ የሆነ ሁኔታ ድንገት ይሰማሃል። ድምፁን ካደመጥከው የህይወት ምንነት በአይን ፊት ይጎድላል። የህይወት እርምጃም ከአይነ ጥቅሻ ፈጥኗል። ያም ጊዜ ሰው መሆንም ያንሳል። እናም ያ እጅጉን አድርጎ ያስደነግጠሃል። ለምን ብትል ታላላቅ ህልሞችህ ቅዠት እንደሆኑ ውስጥህ ይነግርሃል። መኖር ግን መልካም ነው። ምክንያቱም ያንን ባሰብክበት ቅጽበታቶች መሀል ባለመኖር እንቅልፍ እልፍ ሰው ተሸኝቷል፣ እልፍ ሰው ተኝቷል። ሰግተህ ላታመልጠው ስለዚህ ሰግተህ ላታመልጠው መሞት ነው። ምክንያቱም ፍርሃትም በራሱ ከመሞት የሚልቅ እጅግ ታላቅ ሞት ነው። ስለዚህ መሞት ነው። ማሰሪያ አንቀጽ። እንዲህ ያለ ግጥም ሊጻፍ የሚችለው ተስፋ ከቆረጠ ገጣሚ ብቻ ነው ብለህ ከሞገትከኝ ውሸታም ነው ብዬ ሞግትሃለሁ። አሊያም የውሸት ታሪክ ማከማቻ ቅጫት ብዬ ተቻለሁ። ጥቂት ዝግ ብለህ ቀልብህን ሰብስበህ ከአይን ፊት ያለውን ታሪክ ልብ በለው። ደግሞም ዘፈን መሀል ጆሮህን የሞላው አዝማች አስተውለው። ቴዎድሮስ የቋራው የሚል ነው። እንግዲህ የራስን በራስ እጅ ገድሎ መሰናበት እንዳንተ ከሆነ የተራ ገጣሚ የቃል ጨዋታ ነው። እንደኔ ከሆነ በሽንፈት ማሸነፍ የሚባል እውነት ነው። ግን ሁሉ ቢሆንም እኔ ግን አልሞትም። ምክንያቱም ልንገርህ ምክንያቴ ምክንያትህ መሆን ስለማይችል
በዚህ ስኔ መሃል የዚህን ውብ ግጥም ሀሳብ እንጠቅልል ጨርሻለሁ። የሰባቶች አባት ያወራል አገሩ ማውራት አይሰለቸው፣ ሰባት ልጆች አሉት ከእርሶ የወለደው እያለ ያወራል አገሩ ማውራት አይሰለቸው፣ ሰባት ልጆች አሉት ከእርሶ የወለደው እያለ ያወራል። በእርግጥ እኔም አምናለሁኝ ሰባት ያህል ልጆች ከአንቺ እንደወለድኩኝ። ይሁን ብዬ አሜን ብዬ ተቀብዬ አንድ የመጀመሪያው ቀን የተገናኘለት ፍቅር የምትባል ቆንጂያው ሴት ፍቅርን ስንወልድ ምስጢር ይባል ነገር መሀላችን ጠፋ። ምስጢሩ ሲጠፋ የሚወራው ጠፋ። ሁለት የሆነ ቀን ጠዋት ስልክ ስመታልሽ ሳታነሽ ይቀርሽ መልሼ ስደውይ ሳላነሳ ቀረሁ። ከወራት በኋላ ሁለተኛ ልጄን እልህን አገኘ። እልህን ስንወልድ አንቺ ሳትሰናበችኝ ከንፈሬን ሳትስሚ ስራ መሄድ ጀመር። እኔ ሙስከሬን ቀጠልኩኝ ውድቅት እስከሚመሽ። ሶስት ያላየሽኝ እለት ሳምንት እና እለቱ ካለፉ በኋላ ተገናኘን እና አንቺ ማኪያቶ እኔ ጥቁር ቡና እየጠጣን ሳለ ሶስተኛውን ልጅን አርግዣለሁ አልሽ። ስም አወጣንላት ናፍቆት እንድትስል። አራት ከእኔ ጋር ተኝተሽ የሌላ ስም ጠራሽ የኔን የማይመስል ከኔ ጋር ተኝተሽ የሌላ ስም ጠራሽ የኔን የማይመስል ከአንቺ ጋር ተኝቼ የሌላ ስም ጠራው ያንቺን የማይመስል። አራተኛ ወለድሽ ማየት መልካም በለሽ ማየትን ስንወልድ አዲስ ነገር የለም ሁሉ እንደነበር ነው እና እንደ ዘንድሮ ምናምነው ሰው ነው የሚጠፋው አይንና ህሊናው የአእምሮት የምኞት አምስተኛ ልጅ ልክ እንደ ንቅሳት ሁሌም የማጠፋ ከልቤም ከእጅ ከሁሉም አብልጣ ብቸኛ ወዳጅ አምስተኛ ልጅ አንቺ መሳይ ሆና ውበት ደምግባቷ ተክለ ቁመኗ ቅናት የምንላት የስም መጠሪያዋ። የሚገርመው ነገር ቅናትን ስንወልድ ቤታችን ደረጀ። ቅናትን ስንወልድም ፍቅራችን አምስቱን ወልጄ እኔስ መቼም አልኩኝ ማየት መልካም ብዬ ሌላ ስም ደገምኩኝ። የሚገርምሽ ነገር ለእኔና ለአንቺ በር ይሄ ምስጢር ነበር። የደገምኩኝ እለት ማታ ስንገናኝ አንቺ አታውቂም እንጂ ለሙቀት ለከፍሽ አዲስ ሰው ነበርኩኝ። አንቺ አታውቂም እንጂ ይህ ነበር ጥበቡ፣ ይህ ነበር ምክንያቱ የተሰኘሁበት የጸጸት አባቱ። ሰባት የሚደምቀው ነገር ሳላቅ መስሎሽ ነበር ስገባ ባንቺ በር። እኖራለሁ እንጂ የማያቅ መስዬ እኖራለሁ እንጂ ምስጢሬን በጉያ በቅፌ አዝዬ የፍቅር የእልህ የናፍቆት የማየት የቅናት የጸጸት አባት ነው ተብዬ እኖራለሁ እንጂ አሜን ብዬ ይሁን ብዬ ተቀብዬ እንጂ እንዳትሳሳች እኔ አሳዳጊ እንጂ የሰባቱም አባት ሰው ሁሉ ስሙ ማወቅ ይንተር። Thank you.